ሰላም ውድ የአቢሲኒያ ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ዛሬ በአሪፍ ቴክኖሎጂ መረጃ ነው የተገናኘነው። ወደ መረጃው ከማለፋችን በፊት ለዩቲዩብ ቻናላችን አዳዲስ ሆናችሁ ካላችሁ ሰብስክራይብ የምትለዋን በተን በመጫን የዩቲዩብ ቻናላችን ቤተሰብ መሆን ትችላላችሁ። እንዲሁም በስተቀኝ ያለችውን የደወል ምልክት ኦል በማረግ ሁሌ የምንለቃቸው አዳዲስ ቴክኖሎጂ መረጃዎች ለእናንተ አስቀድመው ይደርሳል ማለት ነው። ቀጥታ ወደ መረጃው እንገባለን። ዛሬ ይዤላችሁ የመጣሁት ፕላይ ስቶር አፕሊኬሽን አላወርድም ላላችሁና በተለያየ ምክንያት አልሰራም ላላችሁ እንዲሁም ጂሜል አካውንት ለሌላችሁ አሪፍ መፍትሄ ይዤላችሁ መጥቻለሁ። እንግዲህ ይሄ መፍትሄ ከፕላይ ስቶር የተሻለ ነው። ፕላይ ስቶር ላይ ያሉትንም የሌሉትንም አፕሊኬሽኖች ነው የምናወርደው። ይሄን ቪዲዮ እስከ መጨረሻው ድረስ ተከታተሉኝ፣ እንደምትወዱት እርግጠኛ ነኝ። ይሄን ቪዲዮ እንግዲህ ላይክ በማድረግ ጀምሩት። ሀሳብ አስተያየት ጥያቄ ካላችሁ በኮሜንቱ ስራ አስቀምጡልኝ፣ በተሻለኝ አቅም ለመመለስ እሞክራለሁ። እንግዲህ ለዛሬ ቪዲዮአችን መግቢያ አንድ አፕሊኬሽን አለ፣ ሃፒ ሞድ ይባላል። ይህን አፕሊኬሽን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አፕሊኬሽኑን ስንከፍተው በዚህ መልኩ ያመጣልናል። ምን እናደርጋለን? ከላይ ሰርች ባሩ ላይ እንሄድና የምንፈልገውን አፕሊኬሽን ሰርች አድርገን እናወርዳለን። ለምሳሌ እኔ ካይን ማስተር የሚባለውን አፕሊኬሽን አውርጄ ላሳያችሁ። ሰርች ባሩ ላይ ካይን ማስተር ብዬ ጽፍና ሰርች አደርጋለሁ። ያው እንደምትመለከቱት በዚህ መልኩ ያመጣልኛል። መጀመሪያ ላይ ያለውን ክሊክ አደርጋለሁ። ከዛ በዚህ መልኩ ያመጣልኛል። እዚህ ጋር ሞድስ ኤንድ ኦሪጂናል የሚል አለ። እናንተ የፈለጋችሁትን አውርዳችሁ መጠቀም ትችላላችሁ። ከፈለጋችሁ ሞዱን ከፈለጋችሁ ኦሪጂናሉን አውርዳችሁ መጠቀም ትችላላችሁ። ለምሳሌ እኔ ሞዱን አውርጄ ላሳያችሁ። ዳውንሎድ የሚለውን ክሊክ አድርገዋለሁ። እንደዚህ በመሀል ማስታወቂያ የመጣባችሁ ከሆነ ክሎዝ ቪዲዮ በሉት። ይሄ ማስታወቂያ ነው። ከዛ በኋላ ድጋሚ ዳውንሎድ እንለዋለን። ያው እንደምታዩት እየቆጠረ ነው። 0% ላይ ነው ያለው። ያው በዚህ መልኩ ዳውንሎድ ያደርግልናል ማለት ነው። ያው እንደምትመለከቱት እያወረደ ነው። እናንተ የፈለጋችሁትን አፕሊኬሽን በዚህ መልኩ ዳውንሎድ ማድረግ ትችላላችሁ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳረሱ፣ እንዲሁም ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ ደግሞ ሼር ማድረጋችሁንም በዛው እንዳይረሳ። አሁን ደግሞ በመቀጠል ሃፒ ሞድ የሚባለውን አፕሊኬሽን እንዴት ዳውንሎድ እንደምናደርገው ላሳያችሁ። የፈለጋችሁትን ብራውዘር ትከፍታላችሁ። እኔ ለምሳሌ በጉግል ክሮም ላሳያችሁ። ጉግል ክሮም እንከፍታለን። ከዛ ሰርች ባሩ ላይ እንሄድና happymod.com ብለን ሰርች እናደርጋለን። ለማይታያችሁ ስክሪኑ ላይ አስቀምጥላችኋለሁ ጽሁፉን። ከዛ በኋላ በዚህ መልኩ ያመጣልናል። እዚህ ጋር ዳውንሎድ አፕ የሚለውን በሰማያዊ ምልክት ያለውን እንጫናለን። ከዛ እንደዚህ ያመጣልናል። ዳውንሎድ የሚለውን ክሊክ እናደርጋለን። ይሄው አፕሊኬሽኑን እያወረደልኝ ነው። እንደምታዩት እያወረደው ጨርሷል። አሁን ደግሞ ሁለተኛውን ስቴፕ ላሳያችሁ። አንድ አፕሊኬሽን አለ። እሱ ምንድነው? ኤፒኬ ፒውር ይባላል። የሚገርም አፕሊኬሽን ነው እሱ። አሁን ደግሞ በሱ ነው ማሳያችሁ። የዚህንም አፕሊኬሽን ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ማውረድ ትችላላችሁ። አፕሊኬሽኑ እንደምታዩት ይሄን ይመስላል። እንጫናለን። አፕሊኬሽኑን እንከፍተውና በዚህ መልኩ ያመጣልናል። ከዛ ሰርች ባሩ ላይ እንገባና ምንፈልገውን አፕሊኬሽን ልክ በዛ መልኩ ዳውንሎድ እናደርጋለን።
ለምሳሌ ፓወር ዳይሬክተር የሚባለውን አፕሊኬሽን አውርጄ ላሳያችሁ። የምፈልጉትን አፕሊኬሽን ከላይ ሰርች ታደርጉና ማውረድ ነው። በጣም ቀላል ነው። ይሄው በዚህ መልኩ ያመጣልኛል። እዚህ ጋር በስተቀኝ በኩል ኢንስቶል የሚለውን ክሊክ እናደርጋለን። ከዛ በኋላ በዚህ መልኩ ይቆጥርልናል። እናንተ የፈለጋችሁትን አፕሊኬሽን ልክ እንደቀድሙ በዚህ መልኩ ማውረድ ትችላላችሁ። እዚህ ጋር በስተቀኝ በኩል 3 ሰረዟን እንነካለን። ከዛ በኋላ እንደዚህ ያመጣልናል። ልክ እንደ ፕላይ ስቶር የፈለጋችሁትን አፕሊኬሽን አፕዴት ማድረግ ትችላላችሁ። ይሄው እንደምትመለከቱት በስተቀኝ በኩል አፕዴት የሚል አለ። የምትፈልጉትን አፕሊኬሽን ሲስተም አፕ የሚሆን ዳውንሎድ ያደረጋችሁትን አፕሊኬሽን አፕዴት ማድረግ ትችላላችሁ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳረሱ፣ እንዲሁም ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁን በዛው እንዳይረሳ። እዚህ ጋር አፕዴት ከሚለው አጠገብ ዳውንሎድ የሚል አለ። እሱ ላይ ስናደርገው ደግሞ እያወረድን ያለውን አፕሊኬሽን ያመጣልናል። ይኸው እንደምትመለከቱት ፓወር ዳይሬክተር የሚለውን አፕሊኬሽን እያወረደልኝ ነው። ይህን አፕሊኬሽን ስለማልፈልገው ላጥፋው። አሁን ደግሞ ኤፒኬ ፒውር እንዴት ዳውንሎድ እንደምናደርግ ላሳያችሁ። ልክ እንደቀደሙ ጉግል ክሮም እንገባና ሰርች ባሩ ላይ apkpure.com ብለን ሰርች እናደርጋለን። ይኸው ከዛ ከሃፒ ሞድ ጋር ተመሳሳይ ነው። ልክ በዚህ መልኩ ያመጣልናል። እዚህ ጋር በስተቀኝ ያለችዋን ዳውንሎድ የሚለውን ክሊክ እናደርጋለን። ከዛ እንደዚህ ያመጣልናል። ድጋሚ በአረንጓዴ ምልክት ያለውን ዳውንሎድ የሚለውን ክሊክ እናደርጋለን። ከዛ በዚህ መልኩ ዳውንሎድ አድርግ ብሎ ያመጣልናል። ዳውንሎድ የሚለውን ክሊክ እናደርጋለን። ከዛ ኦኬ የሚለውን ክሊክ እናደርጋለን በድጋሚ። ከዛ ያወርድልናል ማለት ነው። ለምሳሌ ዳውንሎድ መሆኑን ገብቼ ቼክ ላድርግቼ ላሳያችሁ። ያው እዚህ ጋር እንደምታዩት ዳውንሎድ እያደረገ ነው። ስለተከታተላችሁኝ በጣም አመሰግናለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት፣ መልካም ቀን። ቻው ቻው፣ ባይ ባይ።